አባይ ባንክ እንዴት ወደ ቴሌብር ገንዘብ ማስተላለፍ እንደምንችል አሳያችኋለሁ። በመጀመሪያ መደወያው ላይ ተገቡና ኮኮብ 812 መሰላል ተላላችሁ። ይሄ የአባይ ባንክ ሞባይል ባንኪንግ በስልካችሁ ትራንስፈር ለማድረግ የሚጠቅማችሁ ነው ማለት ነው። ለቴሌብር ብቻ አይደለም ለብዙ አገልግሎቶች ይጠቅማችኋል። በመቀጠልም እዚህ ጋር ምን ታረጋላችሁ? የመደወያ ምልክቷን ተጫናላችሁ ማለት ነው። ልክ የመደወያ ምልክቷን እንደተጫናችሁ እንግዲህ ራሱ ራን አርጎ ቀጥታ ፒናችሁን እንድታስገቡ ይጠይቃችኋል። እናንተ ፒናችሁን ታስገባላችሁ ማለት ነው። ፒናችሁንም እንዳስገባችሁት ቀጥታ ወደ አባይ ባንክ ሞባይል ባንኪንግ እንግዲህ ተገባላችሁ ማለት ነው። እዚህ ጋር 7 ቁጥርን ትጫናላችሁ። 7 ቁጥር ትራንስፈር ቱ ቴሌብር ይላል። እሱን አንዴ ሴንድ ትሉታላችሁ ማለት ነው። በመቀጠልም እዚህ ጋር ሴንድ ምታረጉለትን የቴሌብር አካውንት ስልክ ቁጥሩን ታስገባላችሁ። እኔ እዚህ ጋር ስልክ ቁጥሩን አስገባለሁ ማለት ነው። እንደዚህ አስገብታችሁ ከጨረሳችሁ በኋላ ሴንድ ትሉታላችሁ። በመቀጠል ማስገባት የምትፈልጉትን አማውንት ትነካላችሁ። ከዛም በመቀጠል ሴንድ ትሉታላችሁ ማለት ነው። ከዛም በኋላ እዚህ ጋር አንድን ትጫናላችሁ። በመቀጠልም እዚህ ጋር ኮንፊርም ትራንስፈር እንዲያደርግላችሁ አንድን ትጫናላችሁ ማለት ነው። እንደምታዩት እንግዲህ ትራንስፈር ተደርጎልኛል። አሁን ቀጥታ ሜሴጅ ላይ ገብቼ ባሳያችሁ ቀጥታ ከቴሌብር ወደ አባይ ባንክ ወደ ቴሌብር የላኩትን ማሳየት እችላለሁ ማለት ነው። እንደምታዩት እንግዲህ ከዚህ በፊት 50 ብር ልክ ያለው፣ 70 ብር ልክ ያለው እንዲሁም ደግሞ አሁን 10 ብር የላኩትም ከትንሽ ደቂቃ በኋላ ይገባል ማለት ነው። ቀጥታ ደግሞ ወደ ቴሌብር አካውንቴ ወይም ደግሞ ቴሌብር እንትኔ አፕሊኬሽኔ በምገባበት ሰዓት እዚህ ጋር ሪፍሬሽ ስታደርጉት ቀጥታ ቀሪ ሂሳቡ 10 ብር ብሎ ያሳያል ማለት ነው። ቪዲዮ ከተጠቀማችሁ ላይክ፣ ኮሜንት፣ ሼር ማድረጋችሁን እንዳረሱ። ቀጣይም አሪፍ አሪፍ መረጃ ሰራላችኋለሁ። ይበልጥ ማብራሪያ ደግሞ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ።